ሰላም ጤና ይስጥልኝ ውድ የጂኤምኤም ቴሌቪዥን ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ መታሰቢያ ቀን በሰላም አደረሳችሁ ይላል ጂኤምኤም ቲቪ ልዩ የበዓል ፕሮግራም አዘጋጅቶልናል። ስለዚህ ሁላችንም እንድንከታተል ይሁን። ይሄን በዓል ደግሞ ምክንያት በማድረግ ዘማሪ አቤንኤዘር ለገሰ በመካከላችን አለ። ስለዚህ ስለ በዓል እንዲሁም ደግሞ ስለ አገልግሎቱ አንዳንድ ጥያቄዎችን እያነሳን ቆይታ እናደርጋለን። አብራችሁ እንድትሆኑ ጋበዝናችሁ። እሺ ዘማሪ አቤንኤዘር ስለመጣ አክብረን ነው ለዚህ ስለመጣ እናመሰግናለን። እና ደግሞ እንኳን አደረሰ። እንኳን አደረሰ። እሺ ያው አንዳንድ ጥያቄዎችን እያነሳን ቆይታ እናደርጋለን። የፋሲካ በዓልን እንደ አማኝ እንደ ክርስቲያን እንዴት ታየዋለህ? በተጨማሪም ደግሞ ለኛ ምን ትርጉም አለው ብለህ ታስባለህ? መጀመሪያ ያው ሁላችሁንም እንኳን አደረሳችሁ። ያው መታሰቢያ ስለሆነ በዓል ነው እናከብረውና ለኛ ሁልጊዜ ትንሳኤ ሆኖልናል። ያው በህይወትም ፕራክቲስ ያረግነው ነው ይሄንን ህይወት የትንሳኤውን ህይወት። እንግዲህ ዛሬም ያሰብን ያለ ነው ከዛሬ 2016 በሀበሻ በኢትዮጵያ ካሌንደር የተደረገውን ድርጊት የሆነ ምንድነው ተረት ተረት ሳይሆን የሆነ የተፈጸመ ነገር ነው ምናወራው ዛሬ ላይ ምናወራውና የክርስቶስ ሞትና ትንሳኤ እንደ ክርስቲያን ለኛ የክርስቲያን ቤዚክ አስተምሮም ነው ቤዚክ ዶክትሪን ነው ዋና ነገራችን ነው ፋውንዴሽናችንም እዛ ላይ ነው ያለው በክርስቶስ ሞትና ትንሳኤ ላይ ነው ያለው። በሞቱ ለኛ በክርስቶስ ኢየሱስ ሞትና መሰቃየት ምክንያት የሰዎች ልጆች ኃጢአት ተሰርዋል። ምክንያቱም የሮሜ መጽሐፍ እንደሚነግረን የኃጢአት ደሞዝ ሞት ነው ይላል። እና እንግዲህ የእግዚአብሔር ደግሞ የጸጋ ስጦታ አለ እሱም በልጁ በኢየሱስ ክርስቶስ የዘላለም ህይወት ነው ይላል አይደል የሮሜ መጽሐፍ ላይ። ስለዚህ እግዚአብሔር አንዱ የሰጠን የጸጋ ስጦታ አንዱ በነጻ የሰጠን የጸጋ ስጦታ የዘላለም ህይወት ነው። ይሄንን ግን ኃጢአት ደሞዝ አለው። ኃጢአት የሰራች ነፍስ ትጠፋለች ይላል አይደል መጽሐፍ ቅዱስ። ስለዚህ እኛ እንዳንጠፋ እኛ የዘላለም ጥፋት ውስጥ እንዳንገባ እግዚአብሔር ደግሞ ኃጢአትን መቅጣት ስላለበት ግዴታ ኃጢአትን ደግሞ ለመቅጣት ኃጢአተኛ ያልሆነ ኃጢአት አልባ ያልሆነ ሰው ያስፈልጋል። ለዛ ደግሞ አንድም ሰው የሚበቃ አልነበረም ያንን የኛን የሰው ልጆችን ኃጢአት በአዳም ምክንያት የገባውን ያንን ሊያስተሰር የሚችል ምንም አይነት ሰው አልተገኘም። ግን ኃጢአት የሌለበት አንድ ተገኘ እሱም ኢየሱስ ክርስቶስ ነው። ሲወለድ ያለ ኃጢአት ተወለደ። እንግዲህ አንድያ ልጅ አገኘ ማለት ነው። ኃጢአት የሌለበት አንድያ ልጁ ነው እሱን አይቶ የሚደሰትበትን አንድያ ልጁን ለኛ ሰጠን ማለት ነው። ግን ሲሰጠን ያው ሊገለው ነው ስለ ሰዎች ኃጢአት ሊገለው ነው። በቃ በመስቀል ላይ መሞት ግዴታ አለበት። እግዚአብሔር ያው ፌር መሆን ስላለበት ማለት ነው። እግዚአብሔር ጻድቅ አምላክ ነው። ጻድቅ ለመሆን እግዚአብሔር ኃጢአትን መቅጣት አለበት። ለሰው ልጆች የዘላለም ህይወት ለመስጠት ይፈልጋል። ግን በምን መንገድ? ኃጢአት ደግሞ መቀጣት አለበት። ለኃጢአት ቅጣት ደግሞ ኢየሱስ ክርስቶስ ኃጢአት የሌለበት አንደኛ ኃጢአትን ማያቅ መጥቶ መሞት ነበረበት። እና ኢየሱስ ክርስቶስ ለኛ ስለ ኃጢአታችን የምንድነው አቶንመንት ምንድነው ክፍያ ይሆን ዘንድ ደሙን አፈሰሰልን። ለኛ ስለ ኃጢአታችን ሞተ። እዚህ ላይ መሞቱ ብቻ ደግሞ በቂ አይደለም። ሙሉ የሚያደርገው የኢየሱስ ክርስቶስ መነሳት ግዴታ አለበት። ከሙታን በኩር መሆን አለበት፣ መነሳት አለበት። ትንሳኤ የሚባል ደግሞ በሶስተኛው ቀን መኖር ነበረበት። ዛሬ እኛው የምናከብረው ቀን ማለት ነው። ለምሳሌ ዛሬ የምናከብረው ቀን አርብ የኢየሱስ ክርስቶስ ሞት ነበር። ስቃዩን ቀኑ ሙሉ አሳለፈ እና ገደሉት ማለት ነው።
ሰው በሶስተኛው ቀን ግዴታ ደግሞ መነሳት አለበት ከሙታን በክሩ መሆን አለበት እኛ ህያው ለመሆናችን ባይዘው አንዱ ማረጋጋጫው የኢየሱስ ክርስቶስ መሞት ነው ስለዚህ አይ ሚን የኢየሱስ ክርስቶስ መነሳት ነው ለኛ ህያው ሆነን የዘላለም ህይወት እንዳለን ከሙታን በክሩ ሆኖ መነሳት አለበት በሰማያት በአብ ቀኝ መቀመጥ አለበት እሱ አለበለዚያ እኛ መነሳታችንን ማረጋጋጫ አይኖረንም ነበር ስለዚህ አንዱ ማረጋጋጫችን የኢየሱስ ክርስቶስ ትንሳኤ ነው ማለት ነው ስለዚህ ከሙታን ሆኖ በክሩ ሆኖ ተነስተዋል እኛ ደግሞ ልጆቹ ተከትለ ነው እንግዲህ የሱ ልጆች ወንድሞቹ እኛ በእናንተ ደግሞ እህቶቹ እንግዲህ ህያው ለመሆናችን ዋናው ማረጋጋጫው የኢየሱስ ክርስቶስ ትንሳኤ ነው እና ለኛ ትልቅ ትርጉም ነው ያለው ለክርስቲያን በጣም ሲሪየስ እንትናችንም ነው ያለን አንደሱ ነው የክርስቶስ ሞትና ትንሳኤ ነው የኛ እምነታችንም እዚ ላይ ነው ቤዝ የሚያረጋው በኢየሱስ ክርስቶስ ሞትና ትንሳኤው ላይ ማለት ነው ሰው ለኛ ለኔ በጣም one of serious በዓል ያው እንደ በዓል ካከበር ነው እና ያው መታሰቢያ ማድረግ ጥሩ ነው እና ሲሪየስ ነው ለኔ በቃ አንደኛ ኃጢአቴ ተሰረየበት ቀን ነው እንግዲህ ስለ ኃጢአቴ ስለ በደሌ የሞተልኝ ኢየሱስ ክርስቶስን ሲሪየስሊ ኮንሺየስ ሆኜ እንደ በዓል አድርጌ ማስብበት ቀን ነው ደሞ ከሙታን እንደተነሳ ከዛ ደሞ እኔም እንደተነሳው ማምንበትና ማስብበት ቀን ነው ለኔ ሲሪየስ ቀን ነው ማለት ነው መበላበትና ብዙ ዝም ብለን ያው ቀሪቦ ምናምን ተጣጣበት አይደለም እሱ ብቻ አይደለምና ለኛ ሲሪየስ ነው እንትኑ ምናከብረው ነገር በአሉን ቀኑን አይደለም እኛ ምናከብረው ኮዙን ነው ምናከብረው ዋናው ነገር ነው ምናከብረው እና እሱ ነው ለኛ እንደዛ ነው እንግዲህ ማሰቡ እሺ ተባረክ ጥሩ ማብራሪያን እየሰጠን ያው ሁላችንም እንደዚህ እንደምናስብ ያው እርግጠኛ ነኝ አሴ ክርስቲያን ደግሞ የሆነልን ነገር ምናውቀው እኛ ነን ለኛ ሴሪሞኒ አይደለም ለኛ የሆነ አመት ሲደርስ ምናከብረው ትዝም ይለን አይደለምና የሁል ጊዜ ለናስበው የሚገባ ለህይወታችን የተከፈለ ዋጋ ስለሆነ ትልቅ ጉዳይ ነውና ከበዓል ከማለት ያልፋል ከምግብ ከተለያዩ ሴሪሞኒዎች ያልፋል ተባረክ እና እሺ ወራኒ ላይኛው ስመጣ እሺ ፋሲካ ሲደርስ ምን ተስ ይላል ያጋጠበ ነገሮች ካሉ ምናልባት ሼር የምታደርገ ነገሮች ካሉ እስኪ ከልጅነት ምናምን ከሆነ ያው አይ ቲንክ አብዛኛውም ሰው አጋጥሞታል መሰለኝ እሱ ምንድነው ያ ትንሽ ያደክሽ ምናምን ስትመጪ ድሮ ያው አባት ብቻ ነው ዶሮ የሚያርደው ምናምን እና የፋሲካ እና ቤተሰቦች ስንሰበሰብ ለሊት ደስ ይለኛል እና አንዱ ሁሉም ሰው ይሰበሰብ እና ወንድሞቼ ሌላም ቦታ ያሉ ተሰብስበን ምናምን ነው ለሊት ምናከብረው እና አብረን ምናከብር የነበረው ሶ ምንድን ነው አንድ ጊዜ ያው እያደግ ስትመጪ ወንድ ነኝ ምናምን አይነት አድግ ያለው እኔም ማረድ ይችላል እና ምትይበት እንትን አለ ያ ሞመንት ትዝ ይለኛል ምክንያቱም ያው ይታረድና ዶሮ ታርዶ ትልቅ ይሄ ምንድነው የላስቲኩ ምንድነው ሳፋው ማለት ነው በላስቲኩ ሳፋው ውስጥ ያው ድፍት ቶሎ ማረግ አለብሽ እና ትዝ ይለኝ ረድ ብሎኝ አባቴ በቃ ይዤ እንትኑን ምናምን እያረድኩት ዶሮ ጮኸ በጣ ማለት ይሄ ዊርድ ጮኸት ነው ጮኸው ኦኬ ላይክ ገደላችሁኝ አታርፉም ወይ ምናምን አይነት ነገር ነው በጣም እና ደነገጥኩ እና ለቀኩት በቃ ለቀኩት ሳህን ውስጥ ሳላስገባው እንትኑ ውስጥ ሳልደፍ ነው ማለት ነው ለቀኩት ሄደ በቃ እንትን ይያረግ እና እሱ በጣም ትዝ ያ ሄደ ረጅም በቃ ከዛም በኋላ ሮጣው ምን ብለው ምናምን አይ ቲንክ ዶሮ ደከመው መሰለኝ ከዛ ይዞት መጡ እንደገና ጨርሳት ተብዬ አሲዞኛ አባቴ እንደገና እንትን ብዬ ያው እንደፋድፈን እንግሊዝ ውስጥ የከተተነው ጊዜ ተዝ ይለኛል ያው ፋሲካን ሲመጣ ምናምን ይሄ አረሳው በቃ ይሄን አረሳው
ያለኛ ገጠመኝ ይሄ ነው። አሁን ተዝም ይለኝ ከረንትሊ ያው ሌላ ሼርም ታረጋግጥ አይዶ አንንቻ አሁን ምንት አልመጣልኝ ያው ይሄ ፈተና ባል በደረሰ ቁጥር የወንድሞች ፈተና በጣም ብዙዎቻችሁ እንግዲህ አስቡበት ያባቶች ያው አባቶች ማ ኤክስፒሪየንስ አላቸው ያው ምንም ፈተናው አብዛኛው ወንዶች ላይ ነው አይ ይመስለኛል ያው እኔ አሁንም አርጃ አላቀም አሁንም አላርድም አክቹሊ ግን ያው ባለቤቴ ያው እንትን የታረደ ነው አሳርዳ ምን ብላ ጨርሳ ታመጣለች እንጂ አሁን እንኳን ረዳ ልባልም ያው የዘንድሮ ባልነት ይሄ ምንድነው የቅርብ ባልነት አንዱ ፕሪቪሌጁ ዶሮ አታርጂ እና ወንዶች ይሄ እንግዲህ አይዟችሁ አታርዱም ማዘጋጀት ነበርብን ነው ዩኒት የሆነ እንትን ቢኖር ጥሩ ነው እንትኑ ፈን ነው እኮ ኢትስ ፈን እኔ እኮ ደስ ይላል እንትኑ ይሄ ምናምን ይዘሽ አይ ቲንክ ኢትስ ፈን እኔ ደስ ይላል እንትን ማረጉ ግን እዚህም ለቀው አሁን የት ለኒዘው ነው ዶሮ ይዘሽ አንገቱን ከርክረሹ መልቀቅና ማየት ነው ምን ማለት እንደሆነ እሺ ደስ ይላል አሪፍ ገጠመኝ ደስ ይላል በጣም እሺ ሌላኛው ደግሞ በባል ሰሞን የሚኖር አገልግሎት አለና አገልግሎቱንና ከቤተሰብ ጋር የሚኖርህን የባል ቆይታ እንዴት ነው መታካይደው ብዙ ጊዜ አንዳንድ ቤቶች ላይ ቻሌንጅ ይፈጥራል በተለይ ደግሞ ባለትዳር የሆነ ሰው ልጆች ያሉት ትዳሌ ከብዳል ብዙ ያውኛ አይሆንም ወንድ ነኝ እናቀዋለና ያዙሽ እንሰማለን ማነድ ትንችና ብዙ ቤት ላይ ቻሌንጅ ይፈጥራል አገልግሎት ነው ተብሎ ይወጣልና ማለት ግን እንዴት ነው የምታካሂደው ይሄ አንድ ለሌላው ትምርት ስለሚሆን ያው እንደ አገልጋይ እኛ ቢዚ ምን ሆነው የኢቭለት ነው እኔ አባ እና ባይ ፕሪንሲፕል እኔ ከ የባልቀን ከየትም ከአዲስ አበባ ውጭ አልወጣ የባልቀን ከሆነ የባሉ ቀን ለምሳሌ ሁድለት ከቤት አልወጣ ከቤት ሰዎች ጋር ነው ማሳልፈው ከባለቤቴና ከልጆቼ ጋር ምንም አይነት ፕሮግራም የዛን ቀን አልይዝም ሁድለት ግን ይሄ ኢቭለት ያው ኢቭ ሁላችንም እንዳገልጋይ ያው እንደዘማሪ ቢዚ እንሆናለን የዛን ጊዜ ምልሽ ቢዚ ነን የዛን ቀን አይ ቲንክ በአሉም ስላልሆነ ኢቭም ስለሆነ የዛን ጊዜ ያው እንደውም ያው ባለቤቴም ቢዚ የምትሆንበት ቀን እኮ ነው እሷም ኢቭ አንዳንዴ አብረን ካልሄድን በስተቀር ለኢቭ ፕሮግራም እሷም ስራዋ ይሄ ዶሮውን ስራ ምናምን የምትሰራበት ምናምን የምትዘጋጅበት ታይም ነው እና እኔም ያው በአገልግሎት ቢዚ ሆናለሁ እሷም ግን እሁድ ለት አልወጣም እኔ እኔ ምንም አይነት ፕሮግራምም አልይዝም በቃ ቤት ነው ከልጆቼ ጋር እና ከባለቤቴ ጋር ማሳልፈው በዚህ ባላንስ አደርጋለሁ ሜቢ የምትለው ነገር ካለ ለሌሎች እሁድ እሁድ አታገልግሉ ቤተሰብና ልጆች ያላችሁ አይ ምሬ ነው እኔ አትክለኛ ነገር ነው ምክንያቱም ያው በዓል ስለሆነ ኤክስፔክቴሽኑ አለ የቤተሰብ ኤክስፔክት ያደርግሻል አብረሽ የምታሳልፊው ምናምን መሆን አለበት ኤክስፔክት ስለሚያደርጉ ስለዚህ የበዓል ቀን እሁድ ዕለት እኔ እመክራለሁ ያው ይሄ ፐርሰናል እንትኔ ነው ይሄ ምንድነው ኮንቪክሽን እኔ አቋሜ ነው እኔ ምንም አይነት ፕሮግራም እሁድ ዕለት የበዓሉ ቀን ባት ይዙ ላለው እኔ ማንንም ነው የምለው ያው እኔ እንደዛ ነው የማስበው ፋሚሊ ታይም ያስፈልጋል ባለ ግዴታ አዎ እኔ እንደዛ ነው የማስበው እሺ ማን ይብላው ዶሮም ታዲያ እንዴ ቡና ማን ይጠጣው እዛ ድፎ ምናምን እኮ አለ እሷ አዘጋጅታ እንዴ እንደዛ ለፍታ እሷ ማሰብዩና ደሞ ኤክስፔክቴሽንም እኮ አለ ያ እና ያን ኤክስፔክቴሽን አይ ዶንት ኖ ባል ከቤተሰብ ጋር ሲሆን ነው ደስ የሚለው እኔም በዛ ሴንስ ብናረጋው ጥሩ ነው ብያስባለሁ ነው ለብዙ ሚስቶች እንግዲህ ጥሩ መልእክት ነው እነት ነው አለ ሚስቶችም ለባሎችም ነው ሴት ዘማሪዎችም አሉ ያው ወንድ ዘማሪም ስላለ ለሴቶችም ለወንዶችም በተለይ ቤት ላሉት ትንሽ ከብዳልና እነት ነው ያው ጥሩ መልእክት ነው ይመስለኛል እሺ ተመልካቾቻችን የትንሳኤ ልዩ ፕሮግራማችን እንደቀጠለ ነው አብራችሁን ሁኑ ዘማሪ አቤንኤዘር ያው እንግዲህ ባለም እንደሞኑ መጣ
አንድ ዘማሪ ብትጋብዘን ብዘምርልን? ያው እንግዲህ ሞቱንም ትንሳኤውንም ስለሆነ አንድ ላይ ሴሌብሬት ያረግን ያለ ነው። ለኔ ሚኒንግ አለው ያው ሳልቬሽንን ያገኘውበት መዳንን ያገኘውበት መንገድ ስለሆነ አልቻልኩም ምንን እሱም ያው ካልበም እስቲ እሱን ጋብዛችኋለሁ እና እንግዲህ ስንሰበሰብ እንግዲህ ያብረን ቸርችን ሄድም ያው እንዘምራለን ግን አሁን ለባሉ ይሄን መዝሙር ጋብዛችኋለሁ አልቻልኩም እኔ ስለ ኢየሱስ ዝም ማለት እረኔ አልቻልኩም እኔ ስለ አዳኜ ዝም ማለት አመስግን ይለኛል ውስጤ በልዘምር ይለኛል ውስጤ አምልከው ይለኛል ውስጤ ውለታውን ልብህ ይለኛል መቼ ያስችለኛል ይላል ና ሙሉን በዛ በእንትን ያው ተሰማላችሁ እንግዲህ እሺ ተባረከሽ ቴንኪው ያው አንዳንድ ያው ወሬ አይደበቅም ያው በተለኛ ጋር አይደበቅም አይ ሚዲያ ሰዎች እንደዚህ ሚዲያ ያው አይደበቅም እና አንዳንድ ይሰማናቸው በተለይ ደግሞ በተለይ የሞያ ሲሆን ሞያ አይደበቅም የሞያ አንዳንድ የባለሞያ እሺ አይደበቅም እና አንዳንድ ይሰማናቸው ነገሮች አሉ እና ባለቤት በአርሲ ዳርስ እንዴት ነው የምታግዛት እና ደግሞ ያው ባለሙያ መሆነንም ሰምተናል ከማ ከታመነም እንችላለን እና እንዴት ነው የምታግዛት ባለክ ሙያ ዶሮ መስራት ሶስቱ ነገሮች አብሮ ከሷ ጋር ውስጥ ያለውን ስራዎች ማለት ነው ለባል ዝግጅት ብዙ ዝግጅቶች ይኖራሉና እነዛ ነገሮች እንዴት ነው የምታስከደው ሞያን ሳደበቀም ማለት ነው እኔ ምንም እኔ የዶሮ ሙያ የለኝም እኔ ምንም ማቆም ነገር የለም ስለ ዶሮ ማየት ብቻ ነው ማቆስ ከዛ ባለፈ እንትኖቹ ላይ ጎበዝ ነኝ እኔ ምንድነው እንዴ ድፎ ድፎ ዳቦ መጋገራት ሳይሆን ማምጣት ገዝቶ ማምጣት ድፎ ዳቦ ገዝቼ በደንብ እሱን አመጣለሁ ይሄ ደግሞ በጣም ደስ የሚለኝ ነገር አንዱ ቄጤማ ወዳለሁ ቄጤማ የዛን ቀን ለበዓል ቀን ቄጤማ ምናምን ይዘን እንመጣለን ይዤ እመጣለሁ እሱን በማምጣት ጎበዝ ነኝ ሌላ ምንድነው በቃ እንዴት ነው ሽንኩርት መክተፍ እሱናው አንዳንድ ያገዛታለሁ ምንድነው ይሄ ማሽን መፍጫው አለ አይደል በቃ እንዴ ያንንም ብዙ ያንንም ያክል ታዲያ በምን እንትን ተብሎ አይደረግም ሽንኩርት ያው ምንም እንትን አይጠይቅም ብዬ ነው ማሰበው ስለዚህ እዛ ውስጥ አረ ይሄ መፍጫት ላይ ምናምን እሱን አገዛታለሁ እሺ ሌሎች ምን ታዲያ በቃ እኔ መግዛትና ማምጣት ላይ ጎበዝ ነኝ እሱን አምጥቼ ከዛ ሞቅ ሞቅ ማረግ ምናምን ላይ ሸብረብ ማክ እንደዛ እጂ ነው ሙያው ላይ ምንም የለውም ሙያ ምንም በቃ እኔ እንጃ ሙያ ከጠየቅሽ ምናልባት እኔ ሽሮ መስራት ጎበዝ ልሆን እችላለሁ እንግዲህ ለበዓል እንደዚህ ዶሮ ምናምን ጎበዝ አይደል ግን ያው ታግዛት አለ ባንድም ሆነ በሌላ መንገድ ግዴታ ነው አዎ ግዴታ ነው እሱንማ ግዴታ ተባብረን ነው አብረን ለምን በላው ነገር እሷ ብቻዋን እንባንተ ነው አንድ ልጅንም መያዝ በራሱ ትልቅ እሱም ትልቅ ነገር እውነት ነው እሱም ያ ነው በቃ ተመልካቾቻችን ያው የበዓል ዩ ፕሮግራማችን እንደዚሁ ደቀጠለ ነው ብዙ ነገሮች እንደምታገኙ ተስፋ እናደርጋለን ሁላችሁም በያላችሁበት መልካም በዓል ያው አብራችሁ እንድትሆኑ ይሁን ሌላው ጥያቄያችን ምንድነው ከዘማሪ አገልግሎት ጋር ተያይዞ ያው አንተ በጣም ምንወድም እና ከብር ብዙ ተባርከን ባህልና አሁን ላይ ምን አይነት መረዳት አለ ያው ከዘማሪው አከባቢ በተለይ ደግሞ አሁን የሆኑ ካሉ አንዳንድ ክፍተቶች አንፃር ያው ዘማሪ ድሮ ቀረ ድሮ ነበር ዘማሪ የተባለ በጣም አንዳንድ
የሚወሩ አንዳንድ ደግሞ መረዳቶች አሉና ከዛ አንጻር ምን ትላለ አሁን ላለው ካለው ነገር አንጻር? እኔ ያው እሱ የሱ ሐሳብ ተጋሪ አይደለሁም። ምንድነው ይሄ ዝማሬ ድሮ ቀረ ድሮ ነው መዝሙር ማለት ድሮ ነው አምልኮ ማለት ድሮ ነው ምናምን ይሄ እኔ እሱን ሐሳብ አልጋራም። ሰማሃው ግን ይሄ ምንድነው ይሄ ጄኒዮን ይሄ የሆነው ነገር ትንሽ በተወሰነ መልኩ ቀንሷል። አሁን ይሄ የኢሞሽን በጣም በስቷል ምናምን የሚለውን ሐሳብ ትንሽ እጋራለሁ እንጂ መዝሙር ድሮም ነበር አሁንም ይኖራል ወደፊትም አለ። ምክንያቱም ጸጋው የእግዚአብሔር ነው ስጦታው የእግዚአብሔር ነው ጥንትም ለአባቶቻችን የሰጠው የእግዚአብሔር ነው ያንን ጸጋ ያካፈለው አሁንም የሚሰጠው እሱ ነው አለ። በጣም እየሰማን ነው እየተባረክን ወደፊትም ይኖራል እንግዲህ ጌታ እስካልመጣ ድረስ። ግን ይሄ ድሮ ቀረ የሚለው እንትን በጣም ከባድ ነው ባይዘውይ በጣም ከባድ ነው። አክቹሊ ኔ እንትኑ ራሱ ቃሉን ራሱ አልወደው እና ይሄ ድሮ ቀረ ምናም ግን አሁን መስተካከል ያለበት ነገር አለ መቀየር ያለባቸው ነገሮች አሉ ወይ ምናም የሚለው ላይ ልናወራ እንችላለን። አሁን መስተካከል ያለባቸው ነገሮች አሉ በጣም ብዙ ነገሮች ልናስተካክል እንችላለን። ለምሳሌ ይሄ ሃይ ኢሞሽንስም ይሄ በጣም ኢሞሽናል የመሆን ጉዳይ ላይ ሪትም እና ሙዚክ ላይ ማተኮር ላይ ምክንያቱም ያው የኒው ቴስታመንት የአዲስ ኪዳን አምልኮ በእውነትና በመንፈስ ነው። ስለዚህ በእውነትና በመንፈስ ከሆነ እንግዲህ ሁሉ ነገር እውነተኛ መሆን አለበት በመንፈስ መሆን አለበት። ስለዚህ ያንን ነገር አለ ወይስ የለውም እሱን መጠየቅ ከሱ ከዚህ አንጻር ማለት ነው። ከዛ የመዝሙሮቹ ኮንቴንቶች ላይ የሚጽፉት ሰዎች መዝሙሮች መዝሙር ተብሎ ከመጣ ማለት ነው መዝሙር ተብሎ ሲለቀቅና ወደ ለአንደኛ ለእግዚአብሔር መስዋዕት ሁለተኛ ደግሞ ለህዝብ በረከትና እንድናመልክበት ጌታን እንድናመልክበት የሚወጡ መዝሙሮች ኮንቴንታቸው መስተካከል አለባቸው። ኮንቴንቱ በጣም ቢብሊካል መሆን አለበት እንደ እግዚአብሔር ቃል መሆን አለበት መታየት አለባቸው ኮንቴንታቸው መስተካከል አለበት ሞር ስትሮንግ ይሁን የሚለው ላይ እሱ ላይ ልናወራ እንችላለን እንጂ የሚስተካከል ነገር ብዙ ነገር አለ። በፊትም ነበር አሁን ያው ስለባሰ ነው ስለበዛ እንትኑም በዛ ምንድነው ችግሩ በዛ። አሁን ብዙ ዘማሪ ከጥንት በፊት እንደ ጥንቱ የጥቂት ነበሩ አሁን በጣም ብዙ አለ። ስለዚህ ችግር እየበዛ ይመጣል ማለት ነው። ስለዚህ ሲበዛ ችግር ይበዛል። ይሄ ምንም ኢትስ ኦብቪየስ ያለ ነገር ነው። ግን መስተካከል ያለባቸው ነገሮች አሉ። እኔም በጠይቀኝ መስተካከል ያለባቸው ብዬ ማሰባቸው ነገሮች አሉ። ስለዚህ እሱ ላይ በደንብ መስራት እንጂ መዝሙር ድሮ አልቀረም አለ እንዴ በጣም ነው ያለው እሱ በጣም ነው ልክ ነው። ያው ብዙ ጊዜ እናሳለ ዘ አይነት ጉዳዮች ከመታየውም ነገር አንጻር ነው አብዛኛው ጊዜ ሁሌ ያው ጃጅ ማድረግ ምናምን ነገር አስፈልግም። ያው በመንፈስ ስታየው ስትመረምረው አንዳንድ ነገሮች ትንሽ ወጣ ያሉ ነገሮች አሉና ከዛ አንጻር ያሉትን ትክክለኛ መዝሙሮች እንኳን ይሻፍንብናል አይደለ? በትክክል እንዳናዳምን ያለንም አመለካከት ጤናማ እንዳይሆን ያደርጋልና ከዛ አንጻርም ነው ብዙ ጊዜ እንደዚህ አይነት ጉዳዮች የሚነሱትና ምናልባት ሌላ የምትጨምረው ለዘማሪዎችም ማስተላለፍ የምትፈልጋቸው ነገሮች በዚህ ጉዳይ? እኔ ያው እንግዲህ መጽሐፍ ቅዱስ የዝማሬ አገልግሎት እንግዲህ የእግዚአብሔር ስጦታ ነው። ስለዚህ አገልግሎትን መጽሐፍ ቅዱስ እንግዲህ እግዚአብሔር እንድታጥኑ ለሱ መስዋዕት እንድታቀርቡ እንድታገለግሉ እግዚአብሔር መርጧቸዋልና ቸላት በሉ ሚል ሲሪየስ ጉዳይ ነው። አገልግሎት እንዲምናቀለው ነገር አይደለም። ስፔሻሊ ነው የዝማሬ አገልግሎት በጣም ሲሪየስ አገልግሎት ነው። አገልግሎቱ መዝሙር አይደለም እኮ በቃ የመጀመሪያው
ማወቅ ያለብን ነገር የመጀመሪያው ማወቅ ያለብን ነገር መዝሙር የእግዚአብሔር መስዋዕት ነው። በቃ አሁን ከዚህን ጀምርና ከዛ ሌላው እናወራለን። ለእግዚአብሔር የሚቀርብ ህያው መስዋዕት ነው። ስለዚህ ህያው መስዋዕት ነው ወይ ነው ብለን የመጀመሪያ በቃ ስናመጣው የሌላም ሰው መዝሙርን ዘምር እግዚአብሔር የሰጠን የራሳችን መዝሙር ይዘን ዘምር በቆምንበት መድረክ ሁሉ 10ም ሰው ይሁን 10 ሚሊዮንም ምንም አይነት ሰው ይዘነው ስንመጣ ያ ነገር ህያው መስዋዕት መሆን ይችላል ወይ ነው። ከኔ ጀምሮ ህይወቴን ከይዤው ከመጣሁት መዝሙር ጀምሮ እኔ ነክቶኛል ለውጦኛል ወይ? ምክንያቱም እኔ ጋር ነው መጀመሪያ። ስለዚህ እኔ ጋር እኔ ተነክቼበታለሁ ወይ? እኔ ሪሊ ይሄ ምንድን ነው? አሁን ለምሳሌ ወድሃለሁ ስል እና አከብርሃለሁ ስል ሪሊ እኔ ይያልኩ ነው ወይ? እውነተኛነት እሱ ነው ባይዘው ወይ? ይሄ ኦተንቲሲቲ በቃ እውነተኛ መሆን ዲፕ ዳውን እኔ እውነቴን ነው ወይ? ወድሃለሁ ጌታን ስለው ወይ? የምድሬን ነው ወይ? አከብርሃለሁ ስል ወይ ህይወቴ ይላል ወይንስ አፌ ብቻ ነው? ዲፕሊ ውስጥ ሪሊ ጌታን አከብረዋለሁ ወይ? ይሄ ቤዚክ እና ሲሪየስ ነገር ነው ባይዘው ወይ? ለእግዚአብሔር መስዋዕት ከሆነ ህያው የሚያደርገው እንደዚህ አይነት ነገሮች ናቸው። በልብሽ ያለውና ካፍሽ የሚወጣው ነገር እኩል መሆን አለበት፣ ያማረ መሆን አለበት፣ የተስተካከለ ልክ መሆን አለበት። ስለዚህ እኔ እሱ ላይ ነው አሁን እኔ እሱ ኢሹ ሲሪየስ ጉዳይ ነው። ይዘነው ምን መጣው ነገር ህያው መስዋዕት መሆን ይችላል ወይ ለእግዚአብሔር? ምክንያቱም በቸልተኝነት ዝም ብለን ብድግ ብለን ምናገለግለውና ምን ዘምረው ምናቀርበው ነገር አይደለም። የትም ቦታ ላይ አይደለም መዝሙር። ሁለተኛ ለሰዎች መታነጽ ነው ሰዎችን። ሌላው ደግሞ እግዚአብሔር ማምለክ እንዲችሉ ወደ እግዚአብሔር ህልውና ውስጥ ገብተው ሞር ዲፕሊ ከእግዚአብሔር ጋር ኮኔክት ማድረግ የሚችሉበትን መንገድ ሚንስ መሆን ነው፣ እኛ ምክንያቶች መሆን ነው። ስለዚህ እኛ ሚንሶች ነን። ስለዚህ ሚንሱ ትክክል መሆን አለበት ማለት ነው። ሰዎችን የሚያሰናክል ከሆነ መተውን ያለብን ምንም። ይሄ እኮ እኔ አሁን ትልልቅ ካልኩሌሽን አያስፈልገውም ባይዘው እኔ ሮንግ የሆነውን ነገር ይሄ ማለት አሁን እናውቀዋለን ባይዘው ዘማሪውም ያውቀዋል፣ የቸርች ፓስተሮቹም ያውቁታል። ማደረግ የሌለበትን ነገር እንኳን እንደ እግዚአብሔር ቃል አይደለም የእግዚአብሔርን ቃል እየጠቀስን የምናደርገው ነገር አለ። ዝም ብሎ ሞራል ራሱ ሞራሊ እንደዚህ ነገሮች መደረግ የለባቸው ምንላቸው ነገሮች አሉ። እናቃቸዋለን ባይሰው መወገድ ያለባቸው ከቸርች ስቴጆች ላይ መወገድ ያለባቸው ነገሮች አሉ። ሶ ያው ይሄ ብናል ብዙ ነው፣ እሱን መጥቀስ ምንም አያስፈልግም። ግን እኔ እንትኑ ላይ ዋናው ነገር ላይ ብናተኩር ጥሩ ነው። ህያው መስዋዕት ይዞ መምጣት ጉዳይ ላይ እሱ ላይ ብናተኩር ሌላው ምንም ይሄን አስበንበት ይዘን ከመጣን ድርጊቶቻችን ምናምኖቻችን ዝም ብሎ ራሱ ባይ ዲፎልት ይስተካከላል። አነጋገራችን፣ ስቴጅ ላይ የምንናገረው ነገር፣ ስቴጅ ላይ የምናረገው አክት የምናረገው ነገር ምናምን ራሱ ይስተካከል። እስቲ ህያው መስዋዕት ነው ይዤ የምመጣው ለጌታ ክቡር የሆነ ነገር ነው ብለን አስበን ይዘን እንምጣ። እስቲ እንደዛ ነው የማስበው። እሱ ዋናው ነገር ላይ እሱ ላይ እናተኩር ነው ማለት። እሺ፣ ሌላው ያው የፋሲካ በዓልን በተመለከተ ነው። ብዙ ጊዜ ያው ቅድም ስንለው ነበር ነካክተናል የተወሰነ መግቢያችን ላይ፣ ግን የፋሲካ በዓል እንዲህ በዓላቶች ሲከበሩ በተለይ ደግሞ ክርስቲያኑ ጋር በጣም አሁን ጎልቶ እየታየ ነውና ከአከባበር አንጻር ማለት የሆነልን ነገር አለ። ዋናውን ትተን አንዳንድ ነገሮች ላይ ዝግጅት ላይ ሴሪሞኒ ላይ ትኩረት እናደርጋለን እና ከዛ አንጻር ምን መደረግ አለበት ብለህ ታምናለህ? በዚህ ጉዳይ የመጀመሪያው ነገር ከሌላው ሰው ልዩ የሚያደርገን ነገር እኛ እውነትን እናውቃለን። አሁን ስለ ይህንን በዓል እኛ ስናከብር ማንኛውም ወዘር ወጣት የሆንንም ትልቅ ሰው የሚሆንን በቤተ ክርስቲያን ውስጥ ተሰብስበን ይህንን በዓል ስናከብር ወይንም ኢንዲቪጁዋሊ በቤታችን ይህንን በዓል ስናከብር ሪል ኮዙ ምንድን ነው? እኛ እሱ ላይ ነው አሁንም ሪል ኮዙ ይህንን ነገር የምናከብርበት ኬዝ ምንድን ነው? ዋት ሚኒንጉ ምንድን ነው ለእኛ? እሱ ላይ ነው ማተኮር ያለብን። መብላት መጠጣት ኢዝ ዘ ሴም ቲንግ ሩቲን። ነገም እንበላለን እኮ ዶሮ እኮ ኤኒ ታይም
ምክንያቱም እኔ ሚስቴም ያው የሆነ ቀን ደስ ሲላ ተሰራለች ዶሮ ዶሮ መብላቱ አይደለም የሆነ ሴርሞኒ ማዘጋጀቱ ምናምን ምናምን አይደለም which is good እኔ ደስ ይለኛል እኔ በዓል ደስ ይለኛል by the way እኔ በጣም ነው የሚመቸኝ በዓል ማክበር ምናምን ምናምን ግን so in the christian ግን እና አንድ እውነት እንደበራለትና እውነት እንደሚያቅ የክርስቶስ ሞትና ትንሳኤ ለኛ ሲሪየስ ነገር ስለዚህ ቸርችም ጋዘር ስናረክ ስንሰበሰብና ስንዘምር ሞር ኮዙ ላይ ይሄ ሚኒንጉ ላይ ብናተኩር ይሄ ምንድነው ይሄ ነጭ መልበሱ ምናምን ላይ ሳይሆን ከባሻል ምንሽ ነገር ነጭ መልበሱ ዳቦ መብል እሱ አሪፍ ነው እሱ ምንድነው ማዳመቀየ ምናምን ይሆንናል ያው እርስ በራስ እንድናወራ ምናምን ምናምን ግን ከስቴጅ ላይ ምን ሰማቸው ነገሮች ሁሉም ነገር የዛን ቀን ስፔሻሊ በስፔሻል ቀን በስፔሻል ቀን ያው ሁሌም እናወራው ነገር ነው የክርስቶስ ሞትና ትንሳኤ ግን በስፔሻል ቀን የዛን ቀን ስለ ሞቱና ስፔሻሊ ደግሞ ስለ ትንሳኤው በደንብ ሴሌብሬት ብናረክ በደንብ ብንዘምር ያው ለክርስቲያኖች የክርስቶስ ሞት ጥቅም ነው ለእግዚአብሔር አብ ግን ጉዳት ነው በቃ አንድ ያሉጅን ያጣበት ከባድ ቀን ነው ምን ያህል እንደወደድከን እና እኛም ፍለጋ ምን ያህል አንድ ያሉጅን ሰተህን ምን ያህል እንደወደድከን በአንድ ያሉጅን በመስጠት አሳይተናል ስንል በደንብ እግዚአብሔርን ምናከብርበት ምናመሰግንበት grateful ምንሆንበት በቃ ባንዲያ ልጁ ሞቱ ላይ ቀን ቢሆንልን እንደዛ በደንብ በቃ የምር አንዲያ ልጁ ለሞት አሳልፎ ስለሰጠል እና ጌታን ምናከብርበት ስለ ኃጢአታችን ስለሞተ ለሞት ስለታዘዘ መጽሐፍ እንደሚለን ብቻውን ስለሞተል ለኛ ምንሽ ሲሪየስ ነገር ነው ይሄ እና እሱ ላይ አተኩረን በደንብ grateful ብንሆን ጌታን ብናከብረው በመዝሙሮቻችን በጣም የእግዚአብሔርም ቃል እዛ ላይ በጣም ሲሪየስሊ ቢነገር ነው በስፔሻል ዴይ ማለት ነው ሁለተኛ የትንሳኤው ነው የትንሳኤውን ቀን ለኛ ደግሞ በቃ በደንብ ሴሌብሬት ምናረግበት ነው በቃ ሞት ተሸነፈ አየን practically ያየንበት ቀን ነው ሞት ኃይል እንደሌለው አቅም እንደሌለው የሚያሸንፈው ኃይል መጣ በቃ ከሙታን በክሮኖ ተነሳ አሳየን ህያው ሆነ አሳየን እኛም ህያው እንደሆነን ሞት እኛ ላይ ስልጣን እንደሌለው ገዢ እንዳልሆነ ታላቁ ወንድማችን ኢየሱስ ተነስቶ አሳይቶናል ገባሽ ስለዚህ እሱ ለኛ ምልክት ስለሆነልን አሁን ለኛ ለዛ ነው ትንሳኤ ሙታን ትንሳኤማ ከሌለ እኔ የሰበኩት ወንጌል ከንቱ ነው እንዳለው ነው ጳውሎስ አለ ሙታን ትንሳኤም ይባላል ባይዘው የሙታን ትንሳኤ አለ ያ እኛ እንደምንነሳ ህያው እንደምንሆን ዛሬ ብንሞት በክርስቶስ ቀን ህያው እንደምንሆን ሙታን ህያው እንደሚሆኑ እኛ ብንሞት እኛ ያመንን ብንሞት ህያው እንደምንሆን የዘላለም ህይወት እንዳለን ከጌታ ጋር እንደምንኖር ጌታን እንደምናገኘው ምልክት ነው የሙታን ትንሳኤ አለ ያንን ደግሞ ማረጋገጫችን ምንድነው ኢየሱስ ክርስቶስ ከሙታን ተነስተዋል ይሄ ነው እኛ በቃ እኮ ትልቁ ስብከታችን ስለዚህ ኢየሱስ ክርስቶስ መነሳት ለኛ በቃ እንትን ነው የኛ አምን ቦርቅበት አይደለም በቃ እኔ እንዴት አይ ዶንት ኖ በምን አይነት እንትን መንገልጥበት ቀን ስለዚህ የሙታን ትንሳኤ አለ ያንን ደግሞ በኢየሱስ ክርስቶስ ትንሳኤ አረጋግጠናል እና በደንብ ቀይዛን ቀስ እንገናኝ ይሄንን ሴሌብሬት ማድረግ እግዚአብሔር ኢየሱስ ክርስቶስ ከሙታን ተነስተዋልና እኛም ህያዋንን እያልን ህያውነታችንን እግዚአብሔር የሰራውን ስራ
በደንብ በቃ ሰለብሬት ምናደርግበት ቀን እንዲሆን ነው ማስበው። በዚህ ወይ ያው ቸርችም የመሄድ ድል የሌላቸው ያንግል ጆርጅ ፋሚሊ ውስጥ ያሉ ምናልባት የሌላቸው ሰዎች በቃ በደንብ መዝሙራቸው እንደዚህ አይነት መዝሙሮች ሴሌክት አድርገው በደንብ ከፍተው እንግዲህ ማበድ ነው ቤት ውስጥ። እኛም ያው እንግዲህ ደሞ ቸርች መሄድ እንትን እድል ያለን በደንብ በቃ ተዘጋጅተን አስበን አቅደን ይሄንን በዓል በደንብ ማክበር አለብን ብዬ ነው ማስበው። እንደዛ ነው ማስበው እንግዲህ። ጥሩ መልክት ነው፣ የሚባርክ ነው። ያው ተመልካቾቻችንም አዳዲስ ነገሮች እንዳገኙ ነገና ደግሞ ይሄ በጣም መሆንም ያለበት ነገር ነውና ብዙ ግርግሮች በዓል ላይ ነው ዋናውን ጥለነው ሌሎች ዝግጅቶች ላይ አዳዲስ ነገሮችን ለማድረግ ቤቶቻችን እሱን ለማሳመር ራሳችን ምን ፈልጋቸው ነገሮች ለማሟላት እንደዚህ አይነት ብዙ በጣም ብዙ ነገሮች አሉና ግን ዋናው ደግሞ ይሄ ስለሆነ በዚህ መንገድ ቢሆን እግዚአብሔርም ደስ ይለዋል። ዋናው በጣም ምልሽ እኔኩ ያው ይዛን ቀን በደንብ በቃ አልኩሽኩ አስበንበት መሄድ ነው። አስበንበት በደንብ በቃ ለብሰን ፏ ብለን ሰው ያለውን ማለት መጨነቅ የለበትም። ያው ግን ያለውን በደንብ በቃ እንትን አድርጎ አስበን ይሄ በስፔሻል ዴይ ዩ ኖ በስፔሻል ቀን ተሰብስበን ያው እንዴ እንደ ክርስቲያንኛ የት እንሄዳለን እንዴ እኛ እንዳልኩሽ ነው ሚኒንጉ ስለምናቅ እንደ ያንግ የትም አንሄድም። ናይት ክለብ አንሄድ ምን እንሰራለን? አልጠጣም ለምንድነው? እንዴት ምን አደርጋለሁ እኔ? በቃ ቸርች ጋዘር አድርገን ሚኒንግፉል የሆነ ቀን ማሳለፍ እንችላለን እና ቸርች ስለዚህ ሁላችንም ያንግ የሆነ ልጆች ተሰብስበን በቃ በየአጥባቾቻችን ተሰብስበን የዛን ቀን ሞር ይሄንን ይሄ ትሬንዱ ጥሩ ነው በቃ ተሰብስበን የዛን ቀን በደንብ በሰለብሬት ማረጉ ጥሩ ነው ብዬ ነው ማስበው። ወራከሺ አሜን። የመጨረሻው ጥያቄያችን ምንድነው? ያው ለወጣት ዘማሪያን ለቤተሰቦች እንዲሁም ደግሞ ይህንን እምነት ለሚከተሉ ሁሉ ማስተላለፍ የምትፈልገው መልእክት ካለክ በዚያው አያይዘ ደግሞ ለመሰናበቻ ለኛም ለተመልካቾችም አንድ ዝማሪ ብትዘምርልን። ኦኬ ያው መዝሙሩን ደግሞ እሱን ለመዘምር ደግሞ የተስፋዬ ጋቢሶ መዝሙር አለ አንድ እሱ በጣም ወደ ሁሉ ጊዜ ሴሌብሬት ምናረግበት የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ከዳዊት ስር የወጣ ቁጥቋጡ ኢየሱስ አሸነፈ ፍሬው ምድርን ሸፈነ የእግዚአብሔር ሐሳብ በሱ ተከናወነ በሱ ተከናወነ ክብር ለኢየሱስ ይሁን አየን አሸናፊነቱን ኃያል እንደሱ የለም ይክበር ለዘለዓለም ይንገስ ለዘለዓለም ይላል እና ያጉንም ጋብዛችኋለሁ። ያው እንግዲህ በደም ሴሌብሬት ለምናረግበት እሱንም ኃይለኛ እንዳንተ የለም ክብር ዘላለም ቢሉ ማህተቡን ረማን ፈታ ከፍ በል ጌታ ቢሉ እነዚህን ጋብዛችኋለሁ። እግዚአብሔር ይባርካችሁ። ያው እንግዲህ ቅዱሳን ወዳችሁና ማከብራችሁ ዘማሪዎች ከአብረን መናገለግል ለሁላችሁም እንኳን አደረሳችሁ ማለት ፈልጋለሁ። አብረን እንግዲህ ከሁላችሁም ጋር ማሳለፍ ባንችልም እንግዲህ ከአንዳንዶች ጋር ጌታ አረርቶን ያው ጊዜ ሰጥቶን እናሳልፋለን እና እንኳን አደረሳችሁ ይሄንን በዓል ለምታከብሩ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ። ጓደኞቼ በጣም ወዳችሁ ማከብራችሁ ሁላችሁም እንኳን አደረሳችሁ። የጂኤምኤም ስታፍም
ካሜራማኖች አንቺም ጄሪ እንኳን አደረሳችሁ ማለት ፈልጋለሁ። እግዚአብሔር ይባርካችሁ። እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ለዩ የትንሳኤ መታሰቢያ በዓል ፕሮግራም ይሄንን ይመስል ነበር። ከዘማሪ አቤንኤዘር ለገሰ ጋር የነበረን ቆይታ ይሄንን ይመስል ነበር። ዘማሪ አቤንኤዘር እግዚአብሔር ይባርክ፣ ተባረክ። በጂኤምኤም ስም እንዲሁም ደግሞ በተመልካቾቻችን ስም እናመሰግናለን። ተመልካቾቻችን ሁላችሁም በእያላችሁበት መልካም በዓል። ከቀሪ የጂኤምኤም ልዩ የበዓል ፕሮግራሞቻችን ጋር መልካም ቆይታ።